شطام تسميده قام رجيلو تبايلو دق دق وطلع مدود السلام عليكم اجي وعليكم السلام ورحمه الله بركه عند منك سلام سلام دين مكان سلام متح مكان دنا سلام حجي اندين نو يهن فوم يا ساسكو نو አዎ የእንቅልፍ ሰዓታቸውን ጨርሰው አሁን ውስጣቸው ላይ አየር ገብቶ እንዲንሸራሸር የተደራረቡትና የተደጋገፉትን ማንሳትና ያሰፋው ባለበት ሁኔታ ነው የመተ ያናገርከኝ የመጣው ይሄኛው እንኳን በፍሪ ደረጃ ይደረሰ ስለሆነ በተነጋገርነው መሰረት ለዘንድሮ ለተከልናቸው ፎሞች እንክብካቤ ለማድረግ ወቃዎችን በሙሉ አዘጋጅተናል አው ዘንድሮ በተከልኳቸው ፖሞች ላይ እንክብካቤ ልናረግና ገዋቶችን የሚያዘጋጀው ስለሆነ በጣም ጥሩ ወደ ማሳው እንሂድ እሺ ና ግሪ ባይብል ወደ ዘሄደን ያለው ነገር ያው እንግዲህ በተናገርነው መሰረት የሚያስፈልጉ ግብአቶችን አዘጋጅቻለሁ በጣም ጥሩ ሀጂ እቃዎቹን በዝርዝር ልታሳያንች ይችላል ፎሙንስ ከተከልከው ምን አል ጊዜ ሆነ ያው ከተከልኳት ሁለት ወር ስለሆነት አሁን እንክብካቤ የሚያስፈልጋት ስለሆነ ያንን እንክብካቤ ልናረግላት እሺ ይሄ የተፈጥሮ ማዳበሪያ ኮምፖስት የሚባለው ነው ከተለያዩ ቅጠላ ቅጠሎች እና ከአመድ ከእበት በሶስት ወር ተዘጋጅቶ የደረሰ የዘጋጅና ለዚህ የበቃ ነው ይሄ ደግሞ እሱን ካረግኑ በኋላ ይሄ ውሃ ማጠጫችን ነው ውሃውን እናጠጣለን በሶስት ቀን አንድ ጊዜ እስከ 10 ሊትር ውሃ እናጠጣለን ከዛ ደግሞ ይሄ የሳር የደረቀው ሳር ስለሆነ ውሃ ትነት እንዳይፈጠርብን ሶስት ቀን ድረስ እርጥበቱን ይዞ እንዲቆይ እናረጋለን ይሄ ደግሞ አካፋ ይሄን ፍግ ለሱ እምናቀብልበት ነው ለፖማ እናቀብላለን ይሄ ደግሞ ፎርካው ስሩን እንዳይነካብን በዚህ እነን ነገር ነው መጠቀም ያለብን ስር ከነካን የመክሰል ችግር ሊፈጠርበት ስለሚችል ስሩን እንዳይነካብን በፎርካ እንጠቀማለን እቺ ደግሞ መቀስ ያላግባብ እንቡጥ እንዳይወጣ እንቆርጥና ከምናዘጋጅበት እቺን በዚች የምንጠቀም ነው የሚሆነው በጣም ጥሩ እቃዎችን በዝርዝር አሳይተኛል በዚህ እድሜ ላለ ለፖም ተክል ምን ምን እንደ እንክብካቤ እንደምናደርግ ማሳየት ይችላል በዚህ ደረጃ ላለ ፖም ችግኝ ምንፋስ እንዳንቀሳቀስ ችካል እንቸክልላታለን መጀመሪያ ለፖማ ምክንያቱም ከተንቀሳቀሰች ድርቀት ስለሚመጣት እርጥበት ሲገብቶ ውሃውን ስለሚያደርቀው ፖሙን እንዳይንቀሳቀስ እናረጋለን በመቀጠል ደግሞ ቦታውን እናጸዳለታለን አካባቢው ጽዱ መሆን አለበት ሌላው ደግሞ ፍግ ኩትኳቶ እንኮተኩታለን ከዛ በኋላ ፍግ እናለብሰዋለን ፍጉን ካለበስን በኋላ ደግሞ ይሄንን የሳር ድርቆሽ በላዩ ላይ ትነት እንዳይፈጠርበት እናረጋለታለን ከዛ በኋላ ውሃ ደግሞ በሶስት ቀን እስከ 10 ሊትር ከሶስት እስከ 10 ሊትር ውሃ እናጠጣዋለን ከዛ ፍጉን ደግሞ በዚህ አካፋ ነው የምንሰጠው ማዳበሪያው ነው የተፈጥሮ ማዳበሪያ በአካፋው ነው የምናረግለት እና ይሄ ደግሞ አልባሌ ቅጥያ ሲመጣ ቅርጽ ለማስያዝ መቁረጫ ዘዴያችን ነው የምንቆርጥበት እቃ ነው ለመሆኑ ከሰው ሰራሽ ማዳበሪያ የተፈጥሮ ማዳበሪያ የተጠቀምነው የተሻለ አድርገን ተጠቀምነው ለምንድን ነው አዎ የተፈጥሮ ማዳበሪያ ከሰው ሰራሽ ማዳበሪያ የሚሻለው ብዙ አመት ለፖም ደግሞ
የተፈጥሮን ማዳበሪያ ስለሚፈልግ ብዙ ዓመት ይዞ ስለሚቆይ ንጥረ ነገር የያዘ ሁሉም ነገር ንጥረ ነገር ያሟላ ስለሆነ የተፈጥሮ ማዳበሪያን መጠቀም በጣም አስፈላጊ ነው ለፖም። ሁሉን በዝርዝር ገልጸልኛል። አሁን የገለጽከውን ነገር ልታሳየን ትችላለህ? አዎ በጣም አሳያለሁ። እሺ፣ በመጀመሪያ ያው ኩትኳቶ ነው የሚደረገው። ከዳርዳር ያለውን ኩትኳቶ እናደርግለታለን። ይህን ዙሪያውን ስሩን በማይነካ ሁኔታ ስሩን ፎርካው እንዳይቆርጥብን እንኮተኩታለን። አረም እንዳይጠጋበት እናሰፋለታለን። ካለ ስናጸዳ የቀረ ነገር ካለ ወደ ውጭ እናወጣለን። እሺ፣ አሁን እንደዚህ እንከፍትላታለን። ከዛ በኋላ ኮምፖስቱ የሚቀበልልን ያክል አመቻችተንላት ይህን ሰፋ እናደርግና ከዛ በኋላ በአካፋ እያነሳን ኮምፖስቱን አምጥተን ለዙሪያ እንሰጣታለን። ከዛ በኋላ አፈሩን በዙሪያ ያወጣነው አፈር በፍርካ መልሰን እናለብሳለን። በዚች ከመሬት ልክ እናደርግና እናመቻችና በዚች አልፈን ከዚህ ከተቅጥያው አልፈን ወደ ላይ ማውጣት አፈር የለብንም። ከዛ በኋላ እናስተካክልልና ይህንን ጉዝጓዝ እናደርጋለን። ጉዝጓዝ ከማድረጋችን በፊት ውሃ እንሰጠዋለን። ውሃም ስንሰጠው እንዲህ አርቀን ነው፣ ምክንያቱም ስሩ ወደ ውጭ ስላለ ግንዱን ባይነካብን ይመረጣል። እንደዚህ እናደርጋለን። ከዛ በኋላ ውሃው እንዳይተንብን ይህንን ጉዝጓዝ በዙሪያው ጉዝጓዙን እናለብሳለን። እንግዲህ በየጊዜው እንደዚህ አይነት እንክብካቤ እያደረግን እንቀጥላለን። አንድ ጊዜ ሰርተን ብቻ ማቆም ሳይሆን ውምን ይሄ አሁን ትነትን ለመከላከል እንደሚጠቅመው ውሃን ውስጥ ላይ እንዲይዝል እናረጋለን። እሺ፣ እጅግ በጣም ጥሩ አድርገ የተፈጥሮ ማዳበሪያ አጠቃቀምና የፖምን እንክብካቤ አሳይተኛል። ግን ከዚህ ቀጥሎስ ምንድን ነው የምናደርገው? እሺ፣ ያው በመቀጠል የምናደርገው እንክብካቤ ፖም በተፈጥሮ እንክብካቤ ይወዳል፣ ይፈልጋል እና በተጨማሪ ደግሞ ያለአግባብ ቅጥያ የሚመጣ ነገር በ50 ሳንቲም ከፍታ በታች ያለው ነገር እየቆረጥን እናነሳለታለን። ከዛ በላይ ያለው ደግሞ ቅጥያ ከመጣ ንፋስ ገብቶ እንዲንሸራሸርበት እያሰፋንና እየገለጥ ነው እየከፈትን ከዚህ በኋላ የሚያወጡ እንቡጦች አሉ። እነሱን እያሰፋንና
ወደ ጎን ያስተኛንለት ወደ ላይ እንዳይወጣ ያመቻችን የተበቅ በተለይ በተለይ ከሁሉም በላይ ውሃ በጣም አስፈላጊ ነው። ፖም በመሰረቱ ውሃ ይወዳል እና ውሃ እየተንከባከብ በሂደቱን የተበቅ ስነ ስርዓቱን የፖሙን ዝግጅት የሚያስፈልገው ነገር ያዘጋጀን እንቀጥላለን ማለት ነው። ሀጂ በጣም ጥሩ አድርገ በተፈጥሮ ማዳበሪያ እንክብካቤ እና በፖም ላይ የቀረጻና የቅርንጫፍ የማሳሳት ነገርን ጥሩ አድርገ ለገልጸልኛል። ከዚህ በተጨማሪ በተፈጥሮ ፖም ምን እንደሚወድ ምን እንደሚጠላ ለማስረዳት ትሞክርልኛለ? አዎ ፖም በባህሪው በተፈጥሮ ነጻነት ይወዳል። ከፖም ጎን ምንም አይነት ነገር መትከል አይቻልም። ነጻነት ነው የሚፈልገው። ፀሐይ ይወዳል፣ ውሃ ይወዳል፣ እንክብካቤ ይወዳል። በፖም አጥር ጥግ አይፈልግም። ሌሎች የተለያዩ ችግኞችንም በስሩ አስጠግቶ መትከልና ማራባት አይቻልም እና በተፈጥሮ ነጻነት የሚፈልግ ተክል ስለሆነ እንክብካቤ ይፈልጋል። እሺ ፖም መትከል ከጀመርክ ምን ያህል ጊዜ ሆኖሃል? ምን ጥቅምስ እስካሁን አግኝተህበታል? እሺ አው ፖም መትከል ከጀመርኩ አሁን 7 አመት ይሆነኛል እና በ2000 ነበረ መትከል የጀመርኩት። ከዛ ጊዜ ጀምሮ ትልቅ አዋጭ ለኢኮኖሚም ለሀገርም ለህብረተሰቡም አዋጭነት እንዳለው በሳይንሱም የተደገፈ ስለሆነ ህብረተሰቡ ሁሉም እንደኔ እንዲጠቀም እንደ አንድ ምሳሌ ቢነግር አምና ለምሳሌ በፍሬ ብቻ 20000 ብር ሽጫለው፣ በችግኝ ብቻ 2000 ብር ሽጫለው። እዚህ ውስጥ ወደ ብቻ በራሴ የተወሰነ ሳይሆን ወደ ገበያ መር ከዛ ቤቶችን ሰርቼ በሱቅ ወስጄ እየሸጥኩና ከፍተኛ ገንዘብ ያገኘው ስለሆነ ሁሉም ህብረተሰብ ይሄን ከግንዛቤ አስገብቶ ቢለወጥ የተሻለ ይሆናል ብዬ አስባለሁ። ምትወደውን ጊዜህን ያው ለዚህ ተተህን ከኛ ጋር ስለቆየኸውና ለስላደረከውን በጣም አርጌ ከልቤ አመሰግናለሁ። እኔም አመሰግናለሁ። እሺ ዛሬ በሀጂ ከማል ሐሰና የፖም ማሳ ላይ እንደተመለከት ነው ለፖም ተክል የሚደረግለትን እንክብካቤ፣ አንደኛው ባግባቡ አረምና ቁጥቋጦ ያስፈልጋል፣ ሁለተኛ ውሃ የዝናብን አወጣጥና አጋባብ ተከትሎ ውሃን ማጠጣት ያስፈልገናል፣ ሌላኛው የተፈጥሮ ማዳበሪያ ችግኙ መብቀል ከጀመረ ከተተከለ ከ25 ቀን ጀምሮ የተፈጥሮ ማዳበሪያን ባግባቡ ከቁጥቋጦ ጋር አያይዞ መጠቀም ያስፈልጋል። ከቅጥያ ማሳሳትና ከ50 ሳንቲሜትር በታች የሚበቅሉ እንብጦችን ማስወገድ በጣም አስፈላጊ ነገር ነው። ከ50 ሳንቲሜትር በላይ የሚወጡ ቅርንጫፎችን ቅርጽ እየሰጠን የአየር ዝውውርንና የፀሐይን በአግባቡ እንዲያገኝ ማድረጉ በጣም አስፈላጊ ነገር ነው። የፖም ማሳ ነጻነትን የሚፈልግ በመሆኑ ሌላ ተክል ውስጡ ላይ አለመትከል ይገባናል። ሌላኛው ተባይና አረም ቁጥጥርን ክትትል ማድረግ ያስፈልጋል። እነኚህን በአግባቡ እንድትጠቀሙና ሁሉም ሰው በወረዳችን እስከ 20000 ፖም ዘንድሮ ያስገበነውን በዚህ መልኩ ካደረጋችሁ ውጤታማ ሆነን ወደ ገበያ መር እንድንገባ የምረዳን ስለሆነ ይሄን እንድታደርጉ መልእክቴን ሳስተላልፍ ለሚያዳምጠኝ ሁሉ ምስጋናዬን አቀርባለሁ። አመሰግናለሁ።